ከሶስት ዓመት በፊት በኢትዮጵያ የታየው ተስፋ ከቅርብ ጊዜ ወዲህ የተደጋገሙ በመጡ ግጭቶች መፈናቀሎችና ማንነት ተኮር ግድያዎች ከውጭ ሀገራት ስጋት ጋር ተዳምሮ ያገሪቱን ህልውና አሳሳቢ አድርጓታል ይላሉ የፖለቲካ ተንታኞች። በዚህም ከኢትዮጵያውያን የዘመናት አብሮ የመኖርና የመተሳሰብ እሴቶች ያፈነገጠ ባህሪና ከሰባዊነት የወረደ ጭካኔ በንጹሃን ዜጎች ላይ የተፈጸመ ነው የሚሉት ተንታኞቹ አገሪቱ በአራቱም አቅጣጫ ውጥረት ውስጥ እንድትገባ አድርጓል ነው የሚሉት። የዜጎች ደህንነት በጣም አደገኛ ሁኔታ ላይ ደርሷል። ዴሊ ያው በየቀኑ እንደምትሰሙት ነው። ትናንትና ዚያጣይ እስከዛሬ ድረስ ማለ ትግራይ ሌላ ችግር አለ፣ አፋርና ሶማሌ ሌላ ግጭት በጣም ብዙ ሰው የሞተበት ግጭት አለ። መተከል እንደምታውቁት ኮማንድ ፖስት ስር ነው ያለው ወለጋ። ሶ የሁሉ ማራቱ ማቅጣጫ አገሪቱ ተወጥራ ነው ያለችውና በኦሮሚያ ውስጥ ያለው ሁኔታ በንሻንጉል ላይ ያሉ ሰዎችን የማፈናቀል ሰዎችን በከባድ አደጋ ማጋለጥ የመሳሰለው እና ዜጎች ከፍተኛ የሆነ ያለመረጋጋት ውስጥ መግባታቸው ያሳስበዋል። የሴራ ፖለቲከኞች ለዘመናት አብሮ የኖረን ህዝብ በማንነት በእምነትና በተለያዩ ሰበቦች ያጋጩ እንደሆነም ነው የሚገለጸው። ከነሱ ጀርባ ያሉ መሰሪ ተዋናዮችም በየቀኑ አጀንዳ እየፈበረኩና ህዝብን ረፍት እየነሱ አገር ለማፍረስ እየዶሉት ነው ይላሉ ያነጋገርናቸው ወገኖች። ከዚህ ሁሉ እልቂትና ጨፍጨፋ በስተጀርባ የፖለቲካ ኃይሎች በአንደኛ ደረጃ ላይ ይጠቀሳሉ ብዬ አስባለሁ። ለምሳሌ በክልሎችና ክልሎች መካከል ልዩ ኃይሎች ይዋጋሉ አይደለ? ልዩ ኃይልና አማጺ ቡድኖች ይዋጋሉ። ልዩ ኃይልና ሌላ እንትን መከላከያና ሌላ ሶ ሁሉም የታጠቀ ዘመናዊ ኃይል ነው እየተዋጋ ያለው። እነዚህ ደግሞ ዘመናዊ ጦር ኃይሎች ፖለቲካሊ ሊድ የሚያረጋቸው የሚመራቸው አካል አላቸው። የትኛውን ቦታ ላይ ምን እየተካሄደ እንደሆነ በብዙ ሁኔታ ራሱ የጸጥታ መዋቅሩም ራሱ የሚያቀው አይመስልም። ምክንያቱም ቢያቀው ኖሮ በጊዜው በወቅቱ ሊያስቆመው ይችል ነበር የሚል እምነት አለን። ስለዚህ ከባድ የሆነ ፈተና ከባድ የሆነ አደጋ በህዝባችንና በሀገራችን ላይ ተደቅኗል። ግጭት እየቀሰቀሱ ሰላም ማደፍረስ በፍጥነት እንዲቆም ካልተደረገ አገርን ከመፍረስ መታደግ ያዳግታል የሚሉት የፖለቲካው ዘርፍ ተንታኞች መንግስት ህግ የማስከበር ኃላፊነቱን በአግባቡ ሊወጣ ይገባል ይላሉ። መንግስት በህዝብ የተሰጠውን ኃላፊነት አለመወጣቱ ተጠያቂ አድርጓል የሚሉት ምሁራንና ፖለቲከኞች በአስተዳደርና በጸጥታ ማስከበር ስራዎች ላይ የተሰማሩ ሹማምንቱም ሆኑ የበታች ሰራተኞች በህግ መገራት አለባቸው ሲሉ አጽኑ ይሰጣሉ። ስተትን በስተት ከመድገምም ልዩነቶችንና ለመግባባቶችን በውይይትና ሰጥቶ መቀበል መርህ ያስታረቁ ቢጓዙ እንደሚበጅ ይመክራሉ። መንግስት ከመንግዜም በላይ የተለየ ጫና እንዳለበት ገምታለሁኝ። ሌሎችም መንግስትን ሊያግዙ ይገባል። የፖለቲካ ፓርቲዎችም ማህበረሰቡም ይሄ ለአንድ መንግስት ብቻ የሚተው ጉዳይ አይደለም። ያው መንግስት እንዳልኩ ህገ መንግስታዊ ኃላፊነትም ጭምር ስለሆነ የተለየ ኃላፊነት ይኖራል። ግን ሌሎች ደግሞ ሊያግዙት ይገባል፣ ለነተባበራቸው ይገባል። ዲሞክራሲ አካሄድ፣ የዳያሎግ አካሄድ፣ የመነጋገርና የመግባባት በመግባባት ደግሞ መለያየት እንዳለ ስለተለያየ በጉልበት ወደ መገዳደል አለመሄድ መቻቻል ቶለራንስ የሚለው ይሄንን ነው የሚያሳየው። በዚህ ብንሄድ የሚሻል ይመስልኛል። ጊዜው ይዞት የመጣው መልካም አጋጣሚ ከመበላሸቱ በፊትም መንግስት ህግ የማክበርና የማስከበር ኃላፊነቱን አጠናክሮ ሊቀጥልበት እንደሚገባ ተደጋግሞ እየተገለጸ ነው።